በኢትዮጵያ ያሉ ሁሉም ባንኮች የሚያበድሯቸው አጠቃላይ የደንበኞች ብዛት 300 ሺህ አይበልጥም ሲል የኢትዮጵያ ብሔራዊ ባንክ ገልጿል። የባንኩ ገዢ ዶክተር ይናገር ደሴ ይህንን የገለጹት ባሳለፍነው ቅዳሜ ምሽት በወጋገን ባንክ 25ኛ ዓመት በዓል ዝግጅት ላይ ተገኝተው በሀገራችን የፋይናንስ ዘርፍ ዙሪያ ባደረጉት ንግግር ነው። የብሔራዊ ባንክ ገዢው በንግግራቸው ሁሉም ባንኮች ብሔራዊ ባንክ ያወጣውን መመሪያ ተግባራዊ በማድረግ በገጠር አካባቢ የሚኖሩ ዜጎች ተንቀሳቃሽ ንብረቶችን እንዲሁም ደግሞ የመሬት ደብተሮቻቸውን አስይዘው ብድር እንዲወስዱ መስራት አለባቸው ብለዋል። በኢትዮጵያ ውስጥ የባንክ ተበዳሪዎች ብዛት የሁሉም ባንኮች ተደምሮ ከ300 ሺህ ሰው በላይ ይበልጥ 300 ሺህ የሁሉም ባንክ። ሌላ ሀገራችን ህዝብ በማይክሮ ፋይናንስ ከሚቀርብለት የብድር አቅርቦት ውጪ ከባንክ አገልግሎት ውጪ ነው ማለት ነው። ይሄ ፍትሃዊ አይደለም። በማንኛውም መመዘኛ 300 ሺህ 110 ሚሊዮን ባለበት ሀገር 300 ሺህ ሰው ብቻ የብድር ከባንኮች ተጠቃሚ ማድረግ በማንኛውም መመዘኛ ፍትሃዊ አይደለም፣ ትክክልም አይደለም። ስለዚህ ባንኮች ወደ ገጠሩ አካባቢ፣ ወደ አርሶ አደሩ፣ ወደ አርብቶ አደሩ፣ ወደ አነስተኛ የከተማ ነዋሪዎች ብድር ሊቀርብ የሚችልበትን እድል ስትራቴጂ ነድፋችሁ መንቀሳቀስ ይኖርባችኋል። ይሄ እዛው ሳለ ለባንኩም ጥቅም አለው፣ እዛው ሳለ የዜጎቻችንን ህይወት እና አኗኗር ለመቀየር ትልቅ እድል ይፈጥራል። በሌላ በኩል ደግሞ ብሔራዊ ባንክ አዳዲስ የሚመሰረቱ ባንኮችን ቢያበረታታም ባንኮች ግን መመስረት ያለባቸው ያላቸውን ሀብት እንደ ዋነኛ ምክንያት መሰረት በማድረግ ብቻ መሆን አለበት ብለዋል ዶክተር ይናገር። ባንኮች በአካባቢ በብሔርና በቋንቋ ሲደራጁ ሩቅ መጓዝ አይችሉም ያሉት የብሔራዊ ባንኩ ገዢ በኢትዮጵያ የሚገኙ ባንኮች የሀብት መጠን በአንድ ላይ ቢደመር የአንድን ሀገር ትልቅ ባንክ የሚያክል የሀብት መጠን የላቸውም ሲሉም ተደምጠዋል። ባንኮች ቢዝነስነታቸውን እየረሱ በጎጥ፣ በዘር፣ በብሔር፣ በሃይማኖት ማሰብ ከጀመሩ፣ አገልግሎት አሰጣጣቸውን በዚህ ከተቃኙ እነዚህ ባንኮች አይደሉም፣ ቢዝነስም አይደለም። የማንኛውም ኢትዮጵያዊ ባንክ ሁሉንም ኢትዮጵያዊ ዘር ሳይለይ፣ ብሔር ሳይለይ፣ ሃይማኖት ሳይለይ ለሁሉም ማገልገል አለበት። ይህን መርህ የጣሰ እዛ ማኔጅመንት ውስጥ ያለ በብድር አሰጣጥ አድሎ የሚያደርግ በውጭ ምንዛሪ አመዳደብ አድሎ የሚያደርግ አመራር የባንክ አመራር ካለ አገልግሎት አሰጣጣችን ኒውትራል መሆን አለበት። ለማንኛውም ሰው መስፈርቱን አሟላ ለመጣ ሰው ማንም ሰው አገልግሎት መሰጠት ይኖርበታል ያለምንም አድሎ።